የጅምላ ግድያ አስገድዶ መድፈር ዘረፋና የንብረት ውድመት መፈጸም አሸባሪ ህዋት ቡድን የወረራ ስልቶቹ አድርጎ በአማራና አፋር ክልሎች አሰቃቂ በደሎችን እየፈጸመ ነው የዓለም አቀፉ የሰብዊ መብቶች ኤክስፐርቶች ኮሚሽን ያወጣው ሪፖርት ግን የሽብር ቡድኑ የፈጸማቸውን የጅምላ ጭፍጨፋ በመካድ በአማራና አፋር ክልል የተፈጸሙ የሰብዊ መብት ጥሰቶችንም ደብቋል ኢትዮጵያ ጦርነት ውስጥ እንድትገባ የመጀመሪያውን ቃታ ሂሳብ ኩትራሴ ነኝ ብሎ የህይወት የሽብር ቡድን መናገሩ የሚታወስ ነው የሰሜን እዝን ከተባበሩት እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበር ና ሊተባበር ፍቃደኛ ያልሆኑትን ደግሞ በሀይል ተልኳቸው እንዳይወጡ ዲሞቢላይዝ ወይም ደሞ ዲስቴብላይዝ በማድረግ የተደረገ እንቅስቃሴ ነው በጣም ፈጣን የሆነ እርምጃን የተወሰደው በኦልሞስት በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው ለሽብር ቡድኑ ወግኖ የወጣው ሪፖርት ግን የሰሜን ዝን ጥቃት በማይ ካድራ የተጨፈጨፉ ንጹሐን አማራዎችን በጋሊኮማ በከባድ መሳሪያ የተቃጠሉ የአፋር ንጹሐን የደረሰባቸውን በደል መግለጽ አልፈለገም ለኋላዊት በሆነች ሀገርና በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀን ቡድን በትክክለኛ ስሙ አሸባሪ ለማለት እንኳን የባለሙያዎች ኮሚሽን የወጣው ሪፖርት አልፈለገም አሸባሪ ህዋት በአማራና አፋር ክልሎች 3598 ንጹሐን ዜጎችን መግደሉ እየታወቀ በሪፖርቱ ላይ ግን በትግራይ ክልል ከተፈጸመው ያንሳል በሚል ደረቅ ውሸቱን ለዓለም ለማሳወቅ ሪፖርቱ ጥረት አድርጓል ቀደም ሲል በተባበሩት መንግስታት ድርጅት የሰብዊ መብት ከፍተኛ ኮሚሽን ና በኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ የወጣውን ሪፖርት በአዲሱ ሪፖርት ላይ ለመጥቀስ ለመፈለጉም ኢትዮጵያ ላይ ጫና ለመፍጠር ሆን ተብሎ የወጣ ሪፖርት ስለመሆኑ ትልቅ ማሳያ ነው ለሰብዊ እርዳታ የሚቀርብ ንህል እየዘረፈ ጦርነት ለከፈተ የሽብር ቡድን ውግንና የቆመው ሪፖርቱ የኢትዮጵያ ጠላቶችን ፖለቲካዊ ተልኮ ለማሳካት የተዘጋጀ ነው በፊት መንግስታት የሰብአዊ መብት ኮሚሽን በ በዚህ በሰሜኑ ሀገራችን ክፍል በተካሄደው ጦርነት ላይ የራሱን ሪፖርት አውጥቷል ይብዛም ይነስም ያ ሪፖርት የራሱ ጉድለትና አካሄድ ቢኖረውም ስሉክ ሳውንድ ነገር ግን አሁን አሁን እንደገና ደግሞ የተባበሩት መንግስታት ሌላ አዲስ አጣሪ ኮሚሽን አቋቁሞ ለዛውም አሁን ለምን እንዲታይ ፈቀደ ውጤቱንም ወይም ሪፖርቱንም አጠቃልዩ ያለውን ውጤት ፖለቲካዊ እንድምታ ነው ያላቸው ለዚህ ምክንያት ሆኖ የሚጠቀሰው የተባበሩት መንግስታት ድርጅትን ጨምሮ አንዳንድ ምዕራባውያን ሀገራትና መገናኛ ብዙሀኖቻቸው ቀደም ብሎ ያመኑትን የህወሀት ጸባጫሪነት ለመደበቅ ጥረት ማድረጉ ነው የመረጃ ምንጭ ተብለው በሪፖርቱ የተጠቀሱትም የሽብር ቡድኑ አባላት ታጣቂዎችና የሽብር ቡድኑ መሪዎች መሆናቸውም ሆን ተብሎ ለቡድኑ ያደላ ሪፖርት መዘጋጀቱን ያሳያል የፌዴራሉ መንግስት ለዚህ ሪፖርት እየተባበረ አለመሆንና የቲፒኤልፍ አመራሮች ለዚህ ሪፖርት መውጣት ከፍተኛ ትብብር እንዳደረጉ ክሬዲት ሰጥተው ነው ሲናገሩ የነበረ ይሄ ደግሞ ትልቅ ፖለቲካዊ አጀንዳ አለው። አንደኛ መንግስት በአለም አቀፉ ህብረተሰብ በተሳሳተ መልኩ እንዲታይ ሁለተኛ በህዝብና በመንግስት መካከል ያለውን ግንኙነት ጋፕ መፍጠር የመንግስት በህዝብ ያለውን ቅቡልነት ማሳጣት የተሳሳተ የዓለም አቀፍ ማህበረሰብ በኢትዮጵያ ላይ እንዲገነዘብ የሚደረገው ምንድ ነው ለኢትዮጵያ ብድር እንዳይሰጥ እርዳታ እንዳይሰጥ ትልቅ ፋይናንሽል ክራይስ ኢትዮጵያ ውስጥ ኤግዚስት እንዲያደርግና መንግስት በተረጋጋ መልኩ ፖለቲካውን እንዳይመራ ና ባልተረጋጋ ፖለቲካ ደግሞ የተረጋጋ ኢኮኖሚ ሊፈጠር ስለማይችል ትልቅ ክራይስ ኢትዮጵያ ውስጥ እንዲፈጠር ይፈልጋል በአለም አቀፉ የሰብአዊ መብቶች ኤክስፖርቶች ኮሚሽን የወጣው ሪፖርት ለሽብር ቡድኑ መወገኑ ኢትዮጵያ እየተዋጋች ያለችው ከህወት የሽብር ቡድን ጋር ብቻ እንዳልሆነ በግልጽ ያሳያል ይህን የተቀናጀ ዘመቻና ውጊያ በድል ለማጠናቀቅ ደግሞ ኢትዮጵያውያን ከመቼውም ጊዜ በላይ አንድነታቸውን በማጠናከር የአሸናፊነት ውርስ ታሪካቸውን ሊያስቀጥሉ ይገባል